ሰላም ጤና ይስጥልኝ። የዚህ ቻናል ተከታዮች እንደምን ናችሁ? በዛሬ ቪዲዮ የማሳያችሁ የማንም እገዛ ሳያስፈልጋችሁ ስልካችሁ ላይ እንዴት የጂሜል አካውንት ቀላል በሆነ መንገድ ክሬት እንደምታደርጉ ይሆናል። እስከ ፍጻሜው አብራችሁን ቆዩ። በስልካችን የጂሜል አካውንትን ክሬት ለማድረግ መጀመሪያ ብራውዘር ሊኖረን ይገባል። ስለዚህ እኔ የምጠቀመው ኦፔራ ብራውዘር ነው። እናንተ ጎግል ክሮም ካላችሁ ጎግል ክሮም፣ ዩሲ ካላችሁ ዩሲ፣ ሌላም ብራውዘር ካላችሁ እነዛን መጠቀም ትችላላችሁ። ስለዚህ ኦፔራ ሚኒን ከፍታለሁኝ። ከዚህ በኋላ እዚህ ሰርች ባር ላይ www.gmail.com ብዬ ታይፕ አድርጋለሁ። ይህን ካረኩኝ በኋላ ጎ የሚለውን በተን እጫናለሁ። እዚህ ጋር እንደምትመለከቱት እየከፈተልኝ ነው። እዚህ ጋር እንደምትመለከቱት በአማርኛ አምጥቶልኛል። እንግሊዘኛ የምትፈልጉ ካላችሁ ከታች አማርኛ የሚለውን ኢንግሊሽ ዩናይትድ ስቴትስ የሚለውን ትመርጣላችሁ ማለት ነው። ከዚህ በኋላ እዚህ ጋር ክሬት አካውንት የሚለውን በተን ትጫናላችሁ። እዚህ ጋር ሁለት አማራጮች አሉ። የመጀመሪያው ለራሳችሁ ብቻ አካውንት ክሬት ማድረግ ከፈለጋችሁ ፎር ማይሰልፍ የሚለውን ትመርጣላችሁ። ለቢዝነስ ደግሞ ጂሜል አካውንት ክሬት ማድረግ ከፈለጋችሁ ቱ ማኔጅ ማይ ቢዝነስ የሚለውን ትመርጣላችሁ ማለት ነው። ለምሳሌ ለራሴ ክሬት ማድረግ ከፈለግ ፎር ማይሰልፍ የሚለውን እመርጣለሁ። ይህን ካደረግኩኝ በኋላ እዚህ ጋር ጂሜል ፈርስት ኔሜን እንዳስገባ ላስት ኔም እንዳስገባ እና ዩዘር ኔም እንዳስገባ ይጠይቀኛል። ስለዚህ ፈርስት ኔም ላስገባ። ለምሳሌ የመጀመሪያ ስሜ ዛፒ ልበለው፣ ሁለተኛ ስሜ ለምሳሌ ኔት ልበለው። ደን ይሄን ካደረግኩኝ በኋላ እዚህ ጋ ዩዘር ኔሜ ባይ ዲፎልት ራሱ ይሰጠኛል። ጂሜል የሰጣችሁን ዩዘርኔም ሞዲፋይ ማድረግ ትችላላችሁ። ነገር ግን ከዛ በፊት የሌለ ዩዘርኔም መሆን አለበት፣ ያልተመዘገበ መሆን አለበት። ስለዚህ እኔ አሁን ዜድ ኔት ለምሳሌ 2020 ልበለው 2020። ይሄን ካደረግኩኝ በኋላ ዜጋ ፓስወርድ እንዳስገባ ይጠይቀኛል። ስለዚህ ፓስወርድ የማስገባ ይሆናል። ይሄ ፓስወርዳችሁ ማንም ሰው ማወቅ የለበትም። ከእናንተ ውጭ ለማንም ሰው ማሳልፋችሁ መስጣት የለባችሁም። ያን የምታደርጉ ከሆነ መረጃችሁ በሌላ ሰው ለመጥፎ ፐርፐዝ ሊጠቀምበት ይችላል ማለት ነው። ስለዚህ ፓስወርዳችሁ ስትሮንግ መሆን አለበት። በተቻለ መጠን 8 ካራክተሮች ወይም 8 ፊደሎች ሊኖሩት ይገባል። እነዚህ 8 ፊደሎች ደግሞ ካፒታል ሌተር፣ ቁጥር እና ስሞል ሌተር አንድ ላይ አድርጋችሁ ሌሎች ስፔሻል ካራክተር ለምሳሌ ኩዌሽን ማርክ፣ ኤክስክላሜሽን ማርክ፣ ቃል አጋኖ ምናምን እነዛን በመጠቀም ስትሮንግ ማድረግ ትችላላችሁ። ስለዚህ እኔ የራሴ የምለውን ፓስወርድ የማስገባ ይሆናል። ስለዚህ ይህን ያስገባሁት ፓስወርድ ኮንፊርም አድርጉልኝ ይላል። ኮንፊርም የሚለው ላይ ድጋሚ ከላይ የጻፋችሁትን ፓስወርድ ታስገባላችሁ። ይህን ካስገባችሁ በኋላ እዚህ ጋር ኔክስት የሚል በተን አለ። ስለዚህ ይሄን በተን የምትጫን ይሆናል። እዚህ ጋር እያለኝ ያለው ይሄ ዩዘርኔም በሌላ ሰው ተይዟል እያለኝ ነው። ለምሳሌ ልቀይረው። እኔ እንደዚህ ካደረግኩኝ በኋላ ኔክስት እለዋለሁኝ። እዚህ ኢንተርፌስ ላይ ጂሜል የስልክ ቁጥራችሁን እንድታስገቡ ይጠይቃችኋል። ካንትሪያችሁን መጀመሪያ ኢትዮጵያ ከሆነ ኢትዮጵያ፣ ከዛ በኋላ ስልክ ቁጥራችሁን ትጽፋላችሁ። ይህ ስልክ ቁጥራችሁ ጠቀሜታው ምንድን ነው? ምናልባት ፓስወርዳችሁን ከረሳችሁ ሪከቨር ለማድረግ ትጠቀሙበታላችሁ ማለት ነው። ከዚህ በኋላ ኔክስት የሚለውን በተን እንጫናለን። እዚህ ላይ ደግሞ የተወለዳችሁበት ዓመተ ምሕረት እና ጾታችሁን ታስገባላችሁ። ከዛ ኔክስት የሚለውን በተን የምትጫኑ ይሆናል። እዚህ ላይ የስ አይ አም ኢን የሚለውን በተን ትጫናላችሁ።
ከዚህ በኋላ እዚህ ጋር ፕራይቬሲ አግሪመንት አለ። እነዚህን አግሪመንቶች ወደ ታች ትወርዱ እና አይ አግሪ የሚል በተን አለ። መስማማታችሁን በዚህ ትገልጻላችሁ ማለት ነው። ክሊክ በማድረግ ኢሚዲየትሊ ወደ ጂሜል አካውንታችሁ ይወስዳችኋል ማለት ነው። ስለዚህ እዚህ ጋር አንድ ሜሴጅ ደርሶኛል እንደምታዩት። ያን ሜሴጅ ኦፕን ላድርገው። ሜሴጁ ስከፍተው ሀይ ዛፒ ዌልካም ቱ ጎግል ይለኛል። ስለዚህ አዲስ የጂሜል አካውንት ዛፒ በሚል ዩዘር ኔም ክሬት አድርጎልኛል ማለት ነው። ከዚህ በኋላ ኢንቦክስ የሚለውን ተጭኜ ወደ ተለያዩ ሜኖች መሄድ እችላለሁኝ። ለምሳሌ ኢንቦክስ፣ ሴንት ሜል፣ ድራፍትስ እዚህ ጋር ናቪጌት ማድረግ እችላለሁ። እዚህ ጋር ጂሜል አካውንት ይሄው እና አዲስ ሜሴጅ ለሌላ ተጠቃሚ መላክ ከፈለግኩ ከላይ ያንን በተን ከተጫንኩ በኋላ ቱ የሚለውን ላይ ጂሜል አድረስ አስገባለሁኝ። ሲሲ ለምፈልገው ሰው መላክ እችላለሁኝ። ሰብጀክቱ ደግሞ ታይትሉ ምንድን ነው የምልከው ሜሴጅ። ከዛ በኋላ እዚህ ጋር ደግሞ ቦዲው የምልካቸው ቴክስት ምንድን ነው። በተጨማሪ ደግሞ ፋይል አታች ማድረግ ምፈልግ ከሆነ እዚህ ጋር ይህንን በተን በመጫን ከታች አታች ፋይል የሚል በተን ይመጣልኛል። እሱን በመጫን ለምሳሌ ዶክመንት ፋይል፣ ኢሜጅ መላክ እችላለሁ ማለት ነው። ስለዚህ የዛሬ ቱቶሪያል ይሄን ይመስላል። ከወደዳችሁት ሰብስክራይብ፣ ላይክ፣ ሼር በማድረግ ወዳጅ ቤተሰብ እንሆን። በሌላ ታይም በሌላ ቪዲዮ እስከምንገናኝ ደህና ሁኑ።